ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በሳምንቱ መጨረሻ የምናስተላልፈውን የጤና ፕሮግራም አሁን ጀምረናል። ዶክተር የአብስራ ጎርፉ ከኢትዮጵያ የሚያስተላልፉትን ፕሮግራም እንድትከታተሉ እየጋበዝን፣ የዛሬው ፕሮግራማቸው የጡት ካንሰርን አስመልክቶ ነው። ዓለምን ያስጨነቀው የጡት ካንሰርን ለመከላከል ለኢትዮጵያኖች ወገኖቻችን በአማርኛ አጠር አድርገው ያስተላልፋሉ። ዶክተር የአብስራ ጎርፉን ከኢትዮጵያ የብርሃን ቴሌቪዥን ባልደረባ ናቸው። እያመሰገንኩ ብርሃን ቴሌቪዥን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ ከወዲሁ ጋብዛለሁ። እኔም ብርሃኑ ነኝ፣ ቶሮንቶ ከቶሮንቶ ካናዳ። ጤና ይስጥልኝ። ጤና ይስጥልኝ የብርሃን ቴሌቪዥን ተከታታዮች፣ እንደምንሰነበታችሁ። ይህ በየሳምንቱ እሁድ ከብርሃን ቴሌቪዥን ጋር በመተባበር የሚቀርብላችሁ ጤናችን የተሰኘው መርሃ ግብራችን ነው። እንግዲህ በዚህ መርሃ ግብር የተለያዩ ጤና ተኮር የሆኑ ርዕሰ ጉዳዮችን እያነሳን እንወያያለን፣ መረጃ እንካፈላለን። እኔ ዶክተር የአብስራ እባላለሁ፣ የጠቅላላ ሐኪምና የብርሃን ቴሌቪዥን ባልደረባ ነኝ። አብራችሁን ቆዩ። እንግዲህ ለዛሬ ለመወያያነት የያዝነው ርዕሰ ጉዳይ ብዙ ጊዜ ሴቶች ላይ የተለመደ የሆነና ሴቶች የሚያጠቃ ችግር ነው። ይህም የጡት ህመም ነው። እንግዲህ የጡት ህመም በጣም የተለመደ ችግር ነው ሴቶች ላይ ማለት ነው በተለይ እና በማንኛውም የእድሜ ክልል ውስጥ ሊከሰት ይችላል። ያው እንደ የእድሜ ክልሉ ያንን የጡት ህመም የሚያመጣው ምክንያት ሊለያይ ይችላል እንጂ በየትኛውም የእድሜ ክልል ላይ ሊከሰት ይችላል የጡት ህመም ማለት ነው። ስለዚህ ዛሬ የምንወያየው የጡት ህመም አሳሳቢ ነው ወይስ አይደለም። ብዙ ጊዜ አሁን አሳሳቢ ማለት ለሚለውን ጉዳይ ስናነሳ ወዲያው የጡት ካንሰር ነው ጭንቅላታችን ውስጥ የሚመጣው እና አሁን የጡት ካንሰር መጠን በጣም ዓለም ላይ እየጨመረ ስለመጣ ሰው ይሄ ህመም ከካንሰር ጋር የተያዘ ነው አይደለም የሚል ጥያቄ ነው የሚመጣለትን የሚያሳስበው ማለት ነው። ስለዚህ የጡት ህመም ካንሰር የሚያመላክተኝ ሲሆን ነው ወይም የጡት ህመም አሳሳቢ የሚሆነው ምን ሲኖረው ነው በሚለው ጉዳይ እንወያያለን ማለት ነው። የጡት ህመም ብቻውን የሚፈጠር ነገር ከሆነ ማለትም ሌሎች ምልክቶች ሳይኖሩ የጡት ህመም ብቻ ከሆነ የሚያጋጥመን ይህ ህመም ይህን ያክል አሳሳቢ ላይሆን ይችላል። ምክንያቱም ይዘቤ ከበድ ያሉ ነገሮች ሲሆኑ ተያያዥነት ያለ ሌላ ምልክት ይኖረዋል። የጡት ህመም ብቻውን ከሆነ ግን ይህን ያክል አሳሳቢ ጉዳይ አይሆንም ማለት ነው። ግን አንዳንዴ የጡት ህመም ብቻ ኖሯቸው ወደ ጤና ህክምና በሚሄዱበት ጊዜ በተለያዩ ምርመራዎች የጡት ካንሰር እንዳለባቸው የሚነገራቸው ሰዎች አሉ። ይህ ግን ያንን የጡት ህመም ያመጣው በብዛት የጡት ካንሰር ሳይሆን ሌላ ተያያዥነት ያለው ነገር ነው እንጂ የጡት ካንሰር ካለ የጡት ህመም ብቻ የማምጣት እድሉ በጣም አናሳ ነው። ሌሎች ተጨማሪ ምልክቶች ይኖሩታል ማለት ነው። ስለዚህ የጡት ህመም ብቻ መሆኑ ከባድ ነገር ሊያመላክተን ይችላል። ይህንን የምንልበት ምክንያት ደግሞ በተፈጥሮ ብቻ የጡት ህመም የሚፈጠርባቸው ጊዜያቶች አሉ። ለምሳሌ ሳይክሊክ ብሬስት ፔን የምንለው የጡት ህመም አለ። ይህ የጡት ህመም ሴቶች የወር አበባቸውን ሊያዩ በሚቃረቡበት ጊዜ ላይ የጡት ማበጥና አብሮ ተያያዥነት ያለ የጡት ህመም የውጋት ስሜት ሊሰማቸው ይችላል። ይህ ተፈጥሯዊ የሆነ ስለሆነ አሳሳቢ አይደለም ማለት ነው። ሌላ ደግሞ ይህን ሳይክሊካል ብሬስት ፔን የምንለው አለ። ይህ ህመም ደግሞ የወር አበባን ሳይጠብቅ በተለያየ ጊዜ እየመጣ የሚሄድ አይነት የጡት ህመም ነው ማለት ነው። ስለዚህ አሁን የጡት ህመሜ አሳሳቢ የሚያደርጉት ተያያዥ ምልክቶች ምንድን ናቸው ወደሚለው፣ የመጀመሪያው ከጡት ህመም ጋር የተያዘ የጡት እብጠት ካለ ወይም የጓጎለ ነገር ጡታችን ካለ ስንነካው እንደዛ የሚሰማ ከሆነ ይሄ የጡት ህመምን አሳሳቢ ሊያደርገው ይችላል። የማበጥ ነገር አለ ስንል ግን ሁሌ ካንሰር ነው ማለት አይደለም። ምክንያቱም የጡት ማበጥን የሚያመጡ በጣም በተለያዩ ምክንያቶች አሉ። ኢንፌክሽን ሊሆን ይችላል፣ ወይም ሌሎች ቤናይን የሆኑ ካንሰር ያልሆኑ ምክንያቶችም ሊሆኑ ይችላሉ። ነገር ግን የሚያብጥ ነገርና ህመም ስሜት ካለ አንድ ላይ ቼክ አፕ ያስፈልጋል። ቼክ መደረግ ተገቢ ነው ማለት ነው። ሁለተኛ ከጡት ህመም ጋር ተያይዞ የሚመጣ የቆዳ ለውጦች፣ የቆዳ ለውጦች በቀለም ሊሆን ይችላል፣ በመዋቅር ሊሆን ይችላል፣ ወይም ደግሞ የማሳከክ አይነት አዲስ ስሜት የሚያመጣ ከሆነ ይሄ አሳሳቢ ያደርገዋል። ለምሳሌ እነዚህ የቆዳ ለውጦች ምን አይነት ናቸው የሚለው ስና፣ አንደኛ በጣም ቀይ መሆን፣ በጣም አብጦ ቀይ መሆን ነገር ካለ ይህ አሳሳቢ ነው። ብዙ ነገር ሊያመላክተን ይችላል። ኢንፌክሽን ሊሆን ይችላል፣ ካንሰር ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ግን ይሄ ምልክት ካየን ብቻ ቶሎ ህክምና መፈለግ አለብን ማለት ነው።
እንዲሁም የማሳከክ ስሜት ካለ ወይም ደግሞ የጡንቻፍ አካባቢ ያለው ቆዳ የብርቱካን ቆዳ የመምሰል ነገር ካለ ማለትም ሰርጎድ ሰርጎድ የሚጠቃለቁ ካሉት እና የብርቱካን ቆዳ የሚመስል ለውጥ ካለ ይህም በአፋጣኝ ወደ ሕክምና መሄድና መታየት አለብን ማለት ነው። ሶስተኛው የጡት ሕመምን አሳሳቢ የሚያደርገው ጡት ላይ መሰርጎድ ወይም ዲምፕሊንግ ካለ ማለት ነው። ይህ መሰርጎድ የሚፈጠረው የጡታችን ቆዳ ወደ ውስጥ በሚጎተትበት ጊዜ ነው። ይህን የሚጎተት ደግሞ ሊያደርጉ የሚችሉ ካንሰርን ጨምሮ በጣም የተለያዩ ምክንያቶች አሉ። ከካንሰር ውጭም ግን ሌላ ቤና የሆኑ ኮዶች አሉ። ስለዚህ እነዛን በሐኪም መታየት አስፈላጊ ነው ማለት ነው። ሌላው ከጡት ጫፍ የሚወጣ ፈሳሽ ካለ ይሄ ፈሳሽ ወተት ሳይሆን ሌሎች ይሄ አረንጓዴ የሚመስል ፈሳሽ ወይም ሽታ የለወጠ ነገር ወይም ነግል የሚመስል ፈሳሽ ካለ በአፋጣኝ ሕክምና መፈለግ አለብን። ምክንያቱም ሌሎች ለውጦች እንዳሉ ስለሚያመላክት ቶሎ ሕክምና ያስፈልገዋል ማለት ነው። ሌላ የጡት ጫፍ ወደ ውስጥ ገብቶ መቅረት ወይም መሰንጎድ ማለት ነው። ይህንንም ካየን በአፋጣኝ ወደ ሕክምና መሄድ አለብን። አሁን የጠቀስኩላችሁ ምልክቶች ጡታችን ላይ ጤናማ የሆነ የጡት ህመም ሳይሆን ችግር ያለው የጡት ህመም እንዳለን የሚያሳዩ ምልክቶች ስለሆኑ በአፋጣኝ ህክምና ያስፈልጋቸዋል። ይህን ስንል ግን እነዚህ ምልክቶች ካሉ ካንሰር ነው ማለት አይደለም። ሊሆን ይችላል፣ ላይሆንም ደግሞ ይችላል። ምክንያቱም አንድ አይነት እንደዚህ የሚያመጡ ደግሞ ሌሎች የጡት ህመሞች ስላሉ ማለት ነው። በመጨረሻም ደግሞ ምክንያቱ ያልታወቀ የኪሎ መቀነስ በተለይም በአንድ ወር ውስጥ ከአራት እስከ አምስት ኪሎ ያለምንም ምክንያት መቀነስ ካለ ይሄ ሌላ ከጡት ህመም ጋር ተያይዞ ማለት ነው ሌላ የካንሰር ምልክት ሊሆን ስለሚችል በአፋጣኝ ወደ ህክምና መሄድና ምርመራ ማድረግ አለብን ማለት ነው። እንግዲህ ለዛሬ ያዝነው ርዕሰ ጉዳይ ይህን ይመስል ነበረ። በተወያየነው ርዕስ ላይ ጥያቄ ካላችሁ ወይም ሌላ ለመወያነት ሌላ ርዕስ ይዘንላችሁ እንድንቀርበው የምትፈልጉት ካለ በኮሜንት ሴክሽን ላይ ኮሜንት አድርጉልን። አብራችሁ ስለነበራችሁ እናመሰግናለን። መልካም ጊዜ።